ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን አመሻችሁ? ከሰዓቱ ዜና ጋራ ብሩክ ይባስ ነኝ። ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምን አላችሁ? ስማቸው ነኝ። ወደ ዝርዝሩ እናልፋለን። የኢሃዲግ ስራ አስፈጻሚ ኮሚቴ ግምገማን ተከትሎ ማክሰኞ በተጀመረው የኢሃዲግ ምክር ቤት ስብሰባ ያስቸኳይ ጊዜ አዋጁን የተቃወሙ የኦህዲድ ተመራጮች ከአባልነት እንዲሁም ከፓርላማ እንዲባረሩ ህወሓት ጠየቀ። በስራ አስፈጻሚ ኮሚቴው ከተወሰነው ውጪ የቀረበው ይህ አጀንዳ ተቃውሞ ገጥሞታል። የህዝባዊ ወያኔ ሓርነት ትግራይ አመራር አባላት በተጨማሪም በአቶ ለማ መገርሳና በዶክተር አብይ አህመድ ላይ የተለያዩ ክሶች ማቅረባቸውም ተሰምቷል። እነርሱም ጠንካራ ምላሽ ሰጥተዋል ተብሏል። ግርማ ደገፋ ዝርዝሩን ያቀርበዋል። ከየአባል ድርጅቶቹ 45 በአጠቃላይ 180 አባላት እየተሳተፉበት ባለው በዚህ የኢህአዴግ ምክር ቤት ስብሰባ የህዝባዊ ወያኔ ሓርነት ትግራይ አመራር አባላት ሁለቱን የኦህዴድ መሪዎች አቶ ለማ መገርሳንና ዶክተር አብይ አህመድን የስልጣን ጥመኞች በማለት ይወነጀሉ ሲሆን ከኢህአዴግ አቋምና ከድርጅቱ ባህል ያፈነገጡ በሚልም ተተችተዋል። የህዝባዊ ወያኔ ሓርነት ትግራይ መሪዎች በተጨማሪም የአስቸኳይ ጊዜ አዋጁን የተቃወሙት የኦህዴድ አባላት ከድርጅቱ አቋም በተቃራኒ በመቆማቸው ሊባረሩ ይገባል የሚል አጀንዳ ማቅረባቸውን ተመልክቷል። የኢህአዴግ አጋር የሆኑት ፓርቲዎችም የኢህአዴግ አባል ይሁኑ የሚለውንና በስራ አስፈጻሚው ውድቅ የተደረገውን አጀንዳ ህወሓት መልሶ ለጉባኤው አቅርቧል። ዶክተር አብይ አህመድና አቶ ለማ መገርሳ ኢትዮጵያ ያለችበት ቀውስ ከኢህአዴግ አቅም በላይ ነው፣ እውነታውን እንጋፈጥ ሲሉ በየተራ ማሳሰባቸውን ለኢሳት የደረሰው ዜና ያስረዳል። በእኛ ላይ የምትሰነዝሩት ክስም ሆነ ማስፈራሪያ አያሳስበንም፣ የሚመጣውን ለመቀበል ተዘጋጅተናል ሲሉ ሁለቱ የኦህዴድ መሪዎች ምላሽ መስጠታቸውን የኢሳት ምንጮች ገልጸዋል። በስብሰባው ላይ ከህወሓትና ከህወሓት ደጋፊዎች የሚሰነዘረውን ውንጀላና ክስ በመከላከል እንዲሁም ሀገሪቱ ያለችበትን ሁኔታ በመገምገም እና አቶ ለማ ለሚሰጡት አስተያየት ድጋፍ የሰጡ መኖራቸውም ታውቋል። ከ180 የምክር ቤቱ አባላት በተለይም የብአዴን እንዲሁም የደኢህዴን አባላት እና አቶ ለማን ደግፈው የሀገሪቱ ሁኔታ አሳሳቢነትን ገልጸዋል። ወጥ አቋም ይዘው በስብሰባው እየተካፈሉ ያሉት የህወሓት አባላት ብቻ መሆናቸውንም የመጣው ዜና ያስረዳል። በስራ አስፈጻሚ ኮሚቴው ስብሰባ ወቅት ከነበሩት 36 አባላት እና አቶ ለማን ደግፈው ጥቂት የብአዴን አባላት ሲቆሙ ህወሓትና ደኢህዴን ወጥ ሆነው በአንድ ድምፅ ተሰልፈው እንደነበርም ምንጮች አስታውሰዋል። የኢህአዴግ ምክር ቤት ስብሰባ በቀጠለበትና ምርጫ ባልተካሄደበት በአሁኑ ወቅት የህወሓት ደጋፊ ድረገጾች አቶ ደመቀ መኮንን ጠቅላይ ሚኒስትር፣ አቶ ሽፈራው ሽጉጤ ምክትል ጠቅላይ ሚኒስትር እንደሚሆኑ ዛሬ ጽፈዋል። የውጭ መገናኛ ብዙሃንም ይህንን መሰረት አድርገው ዘገባ በመስራት ላይ ናቸው። በኢትዮጵያ በውጭ ምንዛሪ ጥረት ሳቢያ ከፍተኛ የመድኃኒት እጥረት በመከሰቱ ህሙማን ህይወታቸው በአስጊ ሁኔታ ላይ እንደሚገኝ ተገለጸ። አቅራቢዎችም ሆነ የጤና ተቋማት በመድኃኒት እጥረት ምክንያት አገልግሎት ለመስጠት መቸገራቸውን አስታውቋል። በተለይም የስኳር፣ የልብ ህሙማን ህይወታቸው አደገኛ ሁኔታ ላይ እንደሚገኝም ነው የተገለጸው። ለዝርዝሩ መሳይ መኮንን። በኢትዮጵያ ከ330 በላይ መድኃኒት አስመጪዎች ቢገኙም በውጭ ምንዛሪ መታጣት ምክንያት ስራቸውን በአግባቡ እየሰሩ አይደለም። በዚህም ሳቢያ የመንግስትም ሆነ የግል መድኃኒት ቤቶች ከፍተኛ እጥረት እንደገጠማቸው እየተነገረ ነው። በዚህ ምክንያት ህሙማን የሚፈልጉትን መድኃኒት ሀገር ውስጥ ማስገባት ባለመቻላቸው ህይወታቸው አደጋ ላይ መሆኑን በሀገር ውስጥ ያሉ መገናኛ ብዙሃን ዘግበዋል። ኢኤንኤን የተባለው የገዢው ፓርቲ ልሳን የሆነው ቴሌቪዥን እንደዘገበው በተለይ የልብና የስኳር ህሙማን በመድኃኒት እጥረት ምክንያት ህይወታቸው አደጋ ላይ ወድቋል። ይህንኑ በተመለከተ የመድኃኒት ቤት ሰራተኞች ችግሩ አሳሳቢ መሆኑን ገልጸዋል። የተለያየ ይሄ የልብ መድኃኒቶች ከሚባሉ ሰላ ሜቶፕሮሮ ይባላል አንድ በዝርዝር ብንወስደው፣ እንደ ጋልቫዝ ሜት የስኳር ብንነስ ይችላለን። ብቻ እነዚህ መድኃኒቶች ያው በተለያየ በግሎች የሚገቡ ናቸው። እነዚህም ደግሞ ያው በቀላሉ ማግኘት አልተቻለም ማለት ነው። አሁን ዛሬ ራሱ ግዢ ላይ ነበርኩኝ። ብዙ አይተሞች እንደሌሉ ነው። እነሱ ከውጪ መግዛት እንድንችል ስቶክ አውት ፍቃድ እየሰጡ ማለት ነው። እነዚህ አይተሞች የጠየቅነው ወደ 150 አይተም ይሆናል። ያገኘነው ቢበዛ 30 ቢሆን ነው።
በሀገሪቱ ባለው የመድኃኒት እጥረት የሪፈራል ሆስፒታል የሆነው ጥቁር አንበሳ ሆስፒታልም ችግር ላይ መሆኑ ታውቋል። በጥቁር አንበሳ ሆስፒታል የክሊኒካል አገልግሎት ዳይሬክተር ዶክተር ይርጉም ገብረ ህይወት እጥረቱ ትልቅ ችግር መፍጠሩን ነው የተናገሩት። የህክምና መገልገያ አስመጪዎች ማህበር ሰብሳቢ አቶ አብነት ድንበሩ በበኩላቸው ለመድኃኒት እጥረቱ ዋነኛ ችግር የውጭ ምንዛሪ እጥረቱ ነው ብለዋል። ትልቁንና ዋነኛውን የውጭ ምንዛሪ አቅራቢ ሆነውን የኢትዮጵያ ንግድ ባንክን ብንመለከት በትንሹ ላለፉት 11 ወይም 12 ወራት የውጭ ምንዛሪ ለግል አስመጪዎች በሚፈልገው መጠን አልመደበም። ይህም በመሆኑ ትልቁ ኢምፖርት ተስተጓጉሏል ማለት ነው። በአሁኑ ጊዜ ያለው የመድኃኒት ክምችት እየተመናመነ በመሆኑ በቀጣዮቹ ወራት በአገሪቱ በችግሩ ሳቢያ በርካታ ሰዎች ህይወታቸውን ሊያጡ እንደሚችሉ የህክምና ባለሙያዎች እየገለጹ ይገኛሉ። በኢትዮጵያ ያለው አገዛዝ ለዕለት አስቸኳይ የምግብ እርዳታ የ1.6 ቢሊዮን ዶላር እርዳታ መጠየቁ ተነገረ። እርዳታው የተጠየቀው 8 ሚሊዮን ለሚጠጉ የድርቅ ተጎጂዎች ድጋፍ መሆኑን የተባበሩት መንግስታት አስታውቋል። በግጭትና በድርቅ ከተጎዱ ኢትዮጵያ መካከል 2.4 ሚሊዮን የሚሆኑት አርብቶ አደሮች ናቸው። ለዝርዝሩ ብርታዊት ግርማይ። በኢትዮጵያ ባለፉት 3 አመታት ከተፈጠረው ፖለቲካዊ ቀውስ ባሻገር በድርቅ ሳቢያ የተጠቁት 8 ሚሊዮን ያህል ናቸው። ፖለቲካዊ ቀውሱ በማየሉና በሀገሪቱ በተፈጠረው አለመረጋጋት ምክንያት ግን የድርቅ ሰለባዎቹ ተዘንግተዋል። የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ አሁና ኢዚያክ አዋና ለአሜሪካ ድምጽ እንግሊዘኛው ክፍል እንደገለጹት በድርቅ ከተጎዱት መካከል 3.5 ሚሊዮን ህጻናት በምግብ እጥረት እየተሰቃዩ ናቸው። በተለይ ደግሞ አስቸኳይ የምግብ እርዳታ የሚያስፈልጋቸው 300 ሺህ ህጻናት በአጣዳፊ ችግር ላይ እንደሚገኙ የስራ ኃላፊው ገልጸዋል። እናም ለተጎጂዎቹ በፍጥነት ካልተደረሰላቸው አደገኛ ሁኔታ ሊከሰት እንደሚችል የተባበሩት መንግስታት አስጠንቅቋል። ይህም በመሆኑ የኢትዮጵያው አገዛዝ ችግሩን በራሱ መንገድ እፈታዋለሁ ሲል ቢቆይም አሁን ግን የድርቅ አደጋውን ብቻዬን መቋቋም አልችልም ብሏል። በዚህም መሰረት የኢትዮጵያው አገዛዝ የ1.6 ቢሊዮን ዶላር እርዳታ መጠየቁ ተነግሯል። እርዳታውን ለተጎጂዎቹ ለማድረስ የተባበሩት መንግስታት ቁጥጥር ካላደረገ የውጭ ምንዛሪውን ለሌላ ተግባር አገዛዙ እንዳይጠቀምበት ጥንቃቄ እንዲደረግ የረድኤት ሰራተኞች ያስጠነቅቃሉ። በኦሮሚያ ክልል የኢንተርኔት አገልግሎት መቋረጡን የክልሉ ቴሌቪዥን ጣቢያ ዘገበ። የኢንተርኔት አገልግሎት መቋረጥ በዩኒቨርሲቲዎች እንዲሁም በራሱ በኦሮሚያ ክልል መገናኛ ብዙሃን ላይ ተጽዕኖ ማሳደሩም ተመልክቷል። ኢንተርኔት ፍለጋ ከአዳማ አዲስ አበባ የሚመላለሱ ግለሰቦችም ቅሬታቸውን ገልጸዋል። ለተጨማሪ ዘገባው ኢየሩሳሌም ተክለጻድቅ። ያስቸኳይ ጊዜ አዋጁ ተከትሎ ከፍተኛ የሰራዊት ኃይል ተሰማራበት የኦሮሚያ ክልል ከሌሎች ክልሎች በተለየ የኢንተርኔት አገልግሎት የተቋረጠበት ምክንያት አልታወቀም። የኦሮሚያ ክልል ቴሌቪዥን ጣቢያ ኦቤን እንደዘገበውም መንግስታዊ ኢትዮ ቴሌኮም ስርጭቱ ስለተቋረጠበት ምክንያት የሰጠው ምላሽ የለም። በጉዳዩ ላይ ማብራሪያ እንዲሰጡ የተጠየቁት የኢትዮ ቴሌኮም የህዝብ ግንኙነት ኃላፊ አቶ አብድራሂም አህመድ ምላሽ ለመስጠት ቀጠሮ ከያዙ በኋላ ስልካቸው ለማንሳት ፈቃደኛ ባለመሆን ኢንተርኔቱ የተቋረጠበት ምክንያት ሳይገልጹ ቀርተዋል። በኢንተርኔት መቋረጥ ሳቢያ የአዳማ ሳይንስና ቴክኖሎጂ ኮሌጅ መቸገሩን የኮሌጁ ኃላፊዎችና ተማሪዎች አስታውቋል። ራሱ ኦቢን በኢንተርኔት መስተጓጎል ሳቢያ ፕሮግራሙን በአግባቡ ለማካሄድ መቸገሩን አስታውቋል። ግለሰቦችና ድርጅቶችን በኢንተርኔት መቋረጥ ሳቢያ በገቢያቸውና በስራ እንቅስቃሴያቸው ላይ ያደረሰውን ጉዳት በምሬት ሲናገሩ ተደምጧል። አንድ አስተያየት ሰጪ ለስራው ኢንተርኔት እጅግ አስፈላጊ በመሆኑ ከአዳማ አዲስ አበባ እየተመላለሰ ኢንተርኔት ለመጠቀም መገደዱን ገልጿል። የአስቸኳይ ጊዜ አዋጁ መታወጁን ተከትሎ በሞያሌ 13 ያህል ሰላማዊ ሰዎች በመከላከያ ሰራዊት መገደላቸው ሲታወስ መንግስት በስተት ነው የገደልኳቸው ማለት ይቅርታ መጠየቅ አይዘነጋም። በባሌ ዞን በሰዊና ወረዳ ቡርቃ ጠሬ በተባለ መንደር 3 ህጻናትን ጨምሮ የአንድ ቤተሰብ አባላት የሆኑ 5 ሰዎች ባለፈው አርብ በሶማሌ ልዩ ኃይል መገደላቸው ይታወሳል። ልዩ ኃይሉም በኮማንድ ፖስቱ እዝ ስር መሆኑን ኮማንድ ፖስቱ መግለጹ አይዘነጋም። በኦሮሚያ ክልል በአሁኑ ወቅት የኦሮሞ ነጻነት ግንባር ታጣቂዎች በተለያዩ አቅጣጫዎች በደፈጣ በሚሰነዝሩት ጥቃት በመከላከያ ሰራዊት አባላትና ተሽከርካሪዎች ላይ ከፍተኛ ጉዳት እያደረሱ መሆናቸው በመነገር ላይ ነው። ከኦሮሚያ አካባቢ በመቶች የሚቆጠሩ ሰዎች በመታፈስ ላይ መሆናቸውም ታውቋል። በተለይ በወለጋ እስራቱ ተጠናክሮ መቀጠሉ ነው መረጃዎች አመለከቱት። በመጨረሻም ወደ አውሮፓ ሳይሻገሩ ባህር ላይ የሰመጡና የሞቱ ስደተኞች ቁጥር ባለፈው ዓመት ብቻ ከ5000 በላይ እንደነበር ተዘገበ። ከወራት በፊት አንድ የጀርመን ጋዜጣ ባወጣው ዘገባ
ከ33,000 የሚበልጡ ባህር ላይ ሰምጠው የሞቱ ስደተኞች ዝርዝር ይፋ መደረጉ ታውቋል። ለተጨማሪ መረጃው ሰውነት ተመስገን። ዴር ታግ ስፒግል የተባለው የጀርመን ጋዜጣ በቅርቡ ይፋ እንዳደረገው መረጃ ከሆነ እንደ አውሮፓውያኑ አቆጣጠር ከ1993 ወዲህ ባለው ጊዜ ብቻ 33,293 ስደተኞች ወደ አውሮፓ ሊሻገሩ ሲሉ ባህር ውስጥ ሰምጠው ሞቷል። ከነዚህ መካከል በሜዲትራኒያን ባህር በኩል የሞቱ ስደተኞች ቁጥር በእጅጉ የበዛ መሆኑን ጋዜጣው ጠቅሷል። በአውሮፓ ስደተኞችን የመገደብ ፖሊሲ ሳቢያ ከተለያዩ ሀገራት ባህር ለመሻገር ሲሞክሩ ከሞቱት መካከል ህፃናትና ታዳጊዎች እንደሚገኙበትም በጋዜጣው ተመልክቷል። ባህር ሊሻገሩ ሲሉ የሞቱትን ከ33,000 በላይ ስደተኞችን ስም ዝርዝር በ46 ገጽ ወረቀት ላይ ያሰፈረው የጀርመኑ ጋዜጣ ለደረሰው ጥፋት የአውሮፓ ሀገራትን ተችቷል። እንደ ጋዜጣው ዘገባ ባለፈው ዓመት ብቻ የሜዲተራኒያንን ባህር ተሻግረው ለመግባት የሞከሩት 5079 ስደተኞች በቅዝቃዜና በመስመጥ ህይወታቸውን አጥቷል። በከፍተኛ ቁጥር ከሞቱ ስደተኞች መካከል አፍሪካውያን ትልቁን ድርሻ ሲይዙ የኛዎቹ ኢትዮጵያውያንም የዚሁ ስደትና የባህር ላይ ሞት ሰለባ መሆናቸው በተደጋጋሚ ሲነገር መቆየቱ አይዘነጋም።